አብራችሁን ቆዩ። የሀገርና ህዝብን ክብርና ነጻነት ለማስጠበቅ መስዋዕትነት መክፈል እንደሚያኮራ የሀገር መከላከያ ሰራዊት አመራሮች ገለጹ። ሁሉም ነገር ከሀገርና ህዝብ ክብር በታች ነው የሚሉት አመራሮቹ ትውልዱም መስዋዕትነትን በቅብብሎሽ እንዲተገብረው ጥሪ አቅርበዋል። በጳጉሜን ሁለት የመስዋዕትነት ቀንን አስመልክቶ ከሰራዊቱ አመራሮች ጋር ቆይታ አድርጎ ደጀን አምባቸው ተከታዩን ዘገባ አዘጋጅቷል። አገር ታፍራና ተከብራ በነጻነት እንድትኖር ብዙዎች ህይወታቸውን ገብረዋል፣ አጥንታቸውን ከስክሰዋል፣ ደማቸውን አፍሰዋል። በደምና በአጥንት በቆመችው ሀገር የአገር መከላከያ ሰራዊት አባላት ለዓላማ ጸንተው ሀገርን ይጠብቃሉ። አማራ ሚዲያ ኮርፖሬሽን ያነጋገራቸው የአገር መከላከያ ሰራዊት አመራሮችም መስዋዕትነትን እንዲህ ሲሉ ይገልጹታል። ሰላምን ማረጋገጥና የኢትዮጵያ ህዝብ ሰላምና ልማትን እንዲያረጋግጥ ለማስቻል እስከዛሬ እየታገልን ነው። መስዋዕትነት ማለት የህይወትን ገብሬ ለህዝብ ህይወትን የምትሰጥበት ወቅትና አካልን በህይወትን ከተረፈ አካልን የምትጎልበትና አጠቃላይ ለህዝቡ ህይወትን የምትከፍል መስዋዕትነት ማለት ነው። ራስን ለህዝብ አሳልፈ መስጠት ማለት ነው እና እኛም ሆን ከኛ ኋላ ተከታዮችም የዚችን አገር እጣ ፋንታው በሰራዊት እጅ ነው ያለችው፣ ያንን ማስቀጠል ማለት ነው። ለአንድ አላማ ተሰልፈ የምትከፍለው ዋጋ ማለት ነው። የእኛ መስዋዕትነት ደግሞ የመከላከያ ሰራዊት መስዋዕትነት ደግሞ ሀገርን የሚያስቀጥል መስዋዕትነት ነው። ኢትዮጵያ የምንላት ትልቋን ሀገር የሚያስቀጥል የመስዋዕትነት አይነት ነው ትርጉሙም። ከአካል መጉደል እስከ ህይወት መስዋዕትነት በሚከፈልበት የውትድርና ሙያ እያገለገሉ የሀገርን ክብር፣ የህዝብን ነጻነት መጠበቅ እንደሚያኮራቸው ይገልጻሉ። ውትድርና ስንገባ ህይወታችን ከፍለን ህዝቦቻችንን ሀገራችን ነጻነትን ማስከበር አለብን የሚል ነው። ይሄን ይዘን ነው እንትን አለ ከጎናችን ሲወርቁ የእነሱን ግብ ለማድረስ ነው ትልቁ የእኛ ክብር። እኛ ክብር ተሰውተን ህዝቦች ነጻነቱን እንዲከበርና ኢትዮጵያ እንደ ኢትዮጵያዊነት ታሪኳን እንዲቀጥል ለማስቻል ትልቁ ስራችን እኛ ትልቁ አደራ እችን ሀገር ሰላም ሆና የህዝቦችን አንድነትና እድገትን በጋራ ለመጪው ትውልድ የማስረከብ አደራ ነው። ያንን ደግሞ ከአካል ጉድለት እስከ ህይወት መስዋዕትነት እየከፈልን ነው። ይሄ ለህዝባችን ሲባል የሚደረገው ነው፣ ነገም ይቀጥላል። እንደ ተቋም በጣም ትልቅ ለሀገር ማስቀመጥ የሚገባን እና መክፈል የሚገባን ተግባር እስከሆነ ድረስ በጣም ደስተኞች ነን። ሀገራችን ወደፊት እንድትቀጥል ነው የምንፈልገው። ሀገር እንድትበለጽግ ነው የምንፈልገው። የሀገር ሰላም የሁላችንም ሰላም ነው። የቤተሰቦቻችን፣ የሀገራችን ህዝብ፣ እያንዳንዱ ማህበረሰብ ሰላም እንዲረጋገጥ እስከሆነ ድረስ እርካታችን እሱ ነው የኛ ማለት ነው። ሁሉም ነገር ከሀገርና ህዝብ በታች ነው የሚሉት የደቡብ ወሎና ደሴ ከተማ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል ዘውዱ ሰጣርጌ ለሀገር መስዋዕትነት መክፈል ደግሞ ወደር የለሽ መሆኑን ያስረዳሉ። መርሁ ማንኛውም ነገር ከሀገር በታች አድርጎ ነው የሚመለከተው። ወታደር ከሀገርና ከህዝብ በታች ነው። መንግስትም ይሁን ፓርቲም ይሁን ግለሰብ ሊሆን ይችላል። አገር ሲኖር ነው እነዚህ ሁሉ ጌጡ ነው፣ የልዩነታችን መስተጋብሩ ነው እንድንኖር የሚያደርጉት። ስለዚህ አገር ለአገር መሞት ራሱ ተሰጥኦ ይጠይቃል። ሁሉ ለአገር አይሞትም። እንግዳውን መስዋዕትነት የሚከፍለው ወታደር ብንመለከተው ብዙ ጊዜ እንዳየሁት ከጥቅም አንጻር ከሆነ ዝቅተኛ ተከፋይ፣ በደሞዝ ብንወስድ ዝቅተኛ ተከፋይ ነው። በአኗኗር ዘይቤን ብንመለከት ቤተሰቦቹ ከሚኖሩበት የአኗኗር ዘይቤ በታች ሆኖ በተራራ በጫካ የሚኖር ግን የሚያኮራህና የሚያስደስትህ እኔ የምከፍለው መስዋዕትነት ለህዝብ ነው ለሀገር ነው የሚል አስተሳሰብ መያዙና የዛ ተሰጥኦ የዛ መክሊት ባለቤት መሆን እጅግ በጣም ያኮራል። ሀገር የምትቀጥለው በትውልድ ቅብብሎሽ እንደሆነ የሚገልጹት የሰራዊቱ አባላት ትውልዱም ለሀገርና ለህዝብ ክብርና ነጻነት ዝግጁ መሆን እንዳለበት መልእክት አስተላልፈዋል። ሀገር ከሌለ ክብር የለም። ሀገር ከሌለ ነጻነት የለም። ሀገር ከሌለ ሰላም የለም። ሰላም የሚኖረው ሀገር ስትኖር ነው፣ ኢትዮጵያ ህዝብ ሲኖር ነው። ከዚህ አንጻር ትውልድ ለዚህ ቅብብሎች መዘጋጀት አለበት። ኢትዮጵያዊነትን ደግሞ ሁልጊዜ ኢትዮጵያዊነትን እያነሳ ኢትዮጵያዊነትን በመናገር ብቻ ሳይሆን በተግባር መስዋዕትነትም እየከፈለ ማስቀጠል መቻል አለበት የሚል መልእክት አለ ለወጣቱ ትውልድ።